መንግስት ባለማና በህብረተሰቡ ትብብር የትምህርት ቤቶችን ደረጃ ለማሻሻል ከሚያከናውኑ ተግባር ባሻገር የሁለተኛ ደረጃ ትምህርት ቤቶችን ተደራሽነት ለማሳደግም በትኩረት እየሰራ መሆኑን የአማራ ክልል ትምህርት ቢሮ አስታውቋል። በሰሜን ጎጃም ዞን ደቡብ ሜጫ ወረዳ በክልሉ መንግስት የበጀት ድጋፍ 30 ሚሊዮን በሚደርስ ወጪ የተገነባው የናኒና አጠቃላይ ሁለተኛ ደረጃ ትምህርት ቤት ግንባታም ተጠናቆ ለአገልግሎት ክፍት ሆኗል። ከዘመኑ ይርጋም ተጨማሪው ንግታተል መንግስት ባለማና በህብረተሰቡ ተሳትፎ የትምህርት ቤቶችን ደረጃ ለማሻሻል ከሚሰራው ስራ ባሻገር የሁለተኛ ደረጃ ትምህርት ቤቶችን ሽፋን ለማሳደግ በሰጠው ትኩረት ይህ የናኒና ሁለተኛ ደረጃ ትምህርት ቤት በክልሉ መንግስት በጀት ተገንብቶ ለምረቃ መብቃቱን በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ ተናግረዋል። ሙሉ የክልሉ መንግስት ወጪ በማድረግ የናኒና አጠቃላይ ሁለተኛ ደረጃ ትምህርት ቤት ሙሉ ወጪውን ከ30 ሚሊዮን ብር ያላነሰ ወጪ በመሸፈን ዛሬ የምረቃን ፕሮግራም ደርሷል። በዚህም በርካታ ተማሪዎች የሚያቋርጡ ከትምህርት ገበታ ውጭ የሚሆኑ ብዙ ወጪ ሳይወጡ ብዙ እንግልት ሳይደርስባቸው ትምህርታቸውን ከ9 እስከ 12 እዚህ ትምህርት ቤት ማጠናቀቅ ይችላሉ ማለት ይቻላል። ከዛ ዛሬ ጀምሮ ማለት ነው። የትምህርት ቤቱ መገንባት በወረዳው የሁለተኛ ደረጃ ትምህርት ቤት በበቂ ሁኔታ ባለመኖሩ ትምህርታቸውን ያቋርጡ የነበሩ ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ በማድረግ ፋይዳው ከፍተኛ ነው ያሉት ምክትል ቢሮ ኃላፊውም ትምህርት ቤቱ በ2016 የትምህርት ዘመን በሙሉ አቅሙ ማስተማር እንዲጀምር ቀሪ ግብዓቶችን ከወረዳ አስተዳደሩ ጋር በመሆን በአጭር ጊዜ እናሟላለንም ብለዋል። መምህራን የወረዳ አስተዳደሩ ያሟላል፣ መጽሐፍ የክልሉ መንግስት ያሟላል፣ ኮምባይን ዴስክ ተነጋግረን ከእኛም እንደ ክልልም እንደ ወረዳውን ጎም ተነጋግረን ኮምባይን ዴስኮችን ማሟላት ይቻላል እና ለመማር ማስተማር ብዙ የሚያስቸግር ነገር የለም። ባለፈው 2015 የበጀት ዓመት የትምህርት ቤቶችን ገጽታ ለማሻሻል በተሰጠው ትኩረት 220 ፕሮጀክቶችን በመጀመር አሁን ላይ 67 የሚሆኑት እስከ ሰኔ 30 2015 አጠናቀን ለአገልግሎት ክፍት እንዲሆኑ ተደርጓል ያሉት ደግሞ የምዕራብ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌትነት ሙሉጌታ ናቸው። ስታንዳርድ መሰረት ሲታዩ እጅግ በጣም በተለይም አንደኛ ደረጃዎች 5% ብቻ ነው ደረጃቸውን ያሟሉ ያሉን፣ ሁለተኛ ደረጃ 8% ነው የነበረን። ይህንን ለማሻሻል በሁሉም ወረዳ እንግዲህ በአጠቃላይ በ220 በላይ ፕሮጀክቶች ነበሩን። ከ220ው 185ቱን እንጨርሳለን ብለን ነው አቅደን የነበረ። እስከ ሰኔ 30 ድረስ 67 ፕሮጀክቶችን ጨርሰናል ማለት ነው። በዞኑ የሁለተኛ ደረጃ ትምህርት ቤቶችን ተደራሽነት ለማሳደግም በሁለቱ ወረዳዎች የሁለተኛ ደረጃ ትምህርት ቤቶች እየተገነቡ ሲሆን የማህበረሰቡ የዘመናት ጥያቄ የነበረው ይህ የናኒና ሁለተኛ ደረጃ ትምህርት ቤት አንዱ ነው ብለዋል አቶ ጌትነት። ያው እንደሚታወቀው ደቡብ ሜጫ ላይ አንድ ለእናቱ አንድ ትምህርት ቤት ብቻ ነው ሁለተኛ ደረጃ ያለው። ይህን መነሻ አድርገን ይህ አካባቢ ደግሞ የበለጠ የሁለተኛ ደረጃ ትምህርት ቤት ተደራሽነት ችግር ያለበት ከወረዳ ማዕከል እዚህ ድረስ ያለው እጅግ በጣም ሩቅ የሆነ ለህፃናት ለጉዞ የማይመች በመሆኑ እድል ሰጠን። እንግዲህ ይህ 2014 የካቲት ነው የተጀመረ። በተለያየ ምክንያት ዘግይቶ እስከ ሰኔ 30 ባለው ግንባታውን አጠናቀናል ማለት ነው። የደቡብ ሜጫ ወረዳ ትምህርት ጽህፈት ቤት ኃላፊ አቶ ጋሻው አበበም በወረዳው የሁለተኛ ደረጃ ትምህርት ቤት በበቂ ሁኔታ ባለመኖሩ የመጀመሪያ ደረጃ ትምህርታቸውን ያጠናቀቁ ተማሪዎች በአቅራቢያቸው የሁለተኛ ደረጃ ትምህርታቸውን መከታተል ስለማይችሉ ትምህርታቸውን ለማቋረጥ ይገደዱ ነበር ብለዋል። በዚህም የትምህርት ቤቱ መገንባት ይህንን ችግር በመቅረፍ የተማሪዎችን የትምህርት ተነሳሽነት የሚያሳድግ ነው ያሉት ከወረዳው ነዋሪዎች መካከል ቄስ ጸጋዬ ጌቴናም አቶ አለኝ ብርሌው በአቅራቢያቸው የሁለተኛ ደረጃ ትምህርት ቤት ባለመኖሩ ልጆቻቸውን ሩቅ ቦታ ልከው ለማስተማር ይቸገሩ እንደነበር ገልጸው አሁን ላይ የዘመናት ጥያቄያቸው በመመለሱ መደሰታቸውን ተናግረዋል። አንድ ልጅ ለማስተማር ከ50 ሺህ ብር ያላነሰ ወጪ እናወጣለን በአርሶ አደር ደረጃ። ይህን ለመሆን ሲከብደው ወላጅም ተማሪም ይማረርና አቋርጦ የሚቀርበት አጋጣሚ በዚህ አጋጣሚ የሆነ ነው የኖርን ያለ። አሁን ግን ባለንበት ደረጃ እኔ በግሌ ለቀጣይ ትውልድ ትልቅ ተስፋ እናያለ ብዬ አስባለሁ። በርካታ ምሁራን ያወጣል ብዬ እገምታለሁ። እንኳ ትምህርት ቤቱን ህንፃው እዚህ ላይ ያየ ነው እንጂ ከእንግዲህ መንግስት ቢተው ራሱ የእኛ አቋም ወንበርም የሚያስፈልግ ማንኛውም ማቴሪያል በህዝብ ዘንድ ይፈለጋል ቢባል እኛ ሙሉ እምነት አለን፣ በቁርጠኝነት የምንናገር ማለት ነው። ትምህርት ቤቱ ሁለት ብሎክ መማሪያ ህንፃ፣ ዘመናዊ ቤተ መጽሐፍ፣ የአስተዳደር ህንፃ፣ የአይሲቲና ቤተ ሙከራ ማዕከል የያዘ ነው። ከዚህ ባሻገር በዕለቱ የናኒና አጠቃላይ አንደኛ ደረጃ ትምህርት ቤትን ባለማና በህብረተሰቡ ትብብር ደረጃውን በጠበቀ መንገድ ለመገንባት የመሰረት ድንጋይ ተጥሏል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ዘመኑ ይርጋም ደቡብ ሜጫ ወረዳም